ኢትዮጵያን ኤርትራን ሶማሊያንና ጅቡቲን ያቀፈውና በአፍሪካ አጉር ምስራቃዊ ክፍል የሚገኘው የአፍሪካ ቀንድ ክልላዊና ዓለም አቀፋዊ ኃይሎች አይናቸውን የጣሉበት አካባቢ ነው። ቀደም ሲል ይህን አካባቢ ዋና ትኩረታቸው አድርገው የነበሩት እንደ አሜሪካና ቻይና ያሉት ሲሆኑ አሁን ግን የአፍሪካ ቀንድ ለአዳዲስ ተወዳዳሪዎች ወሳኝ የፉክክር ሜዳ ሆኗል። ሳውዲ አረቢያም የተባበሩት አረብ ኤምሬትስ ቱርክ ኳታር ኢራንና ግብጽ በአፍሪካ ቀንድ ጥቅሞቻቸውን በአካባቢው ለማስጠበቅ እየተንቀሳቀሱ ያሉ ዋና ቀጠናዊ ተዋናዮች ናቸው። በአሁኑ ጊዜ ደግሞ አሜሪካ፣ ፈረንሳይ፣ ጃፓን፣ ቻይናን የተባበሩት አረብ ኤምሬትስንና ቱርክን ጨምሮ 11 ሀገራት በቀይ ባህር ዳርቻ ላይ የጦር ኃይል ሰፈር አላቸው። እዚህ የመገናኘታቸው ምክንያት እንደየሀገራቱ ይለያያል። ይሁንና የቅርብ ጊዜ ጂኦፖለቲካዊ ክስተቶች የአካባቢውን ስትራቴጂካዊ ጠቀሜታ በማሳደጉ ቀይ ባህር ታላቅ የኃይል ሽኩቻ ምህዋር መሆኑን ግልጽ ሆኗል። በዛሬው የአሃዱ መልህቅ ዝግጅታችን ከፕሮፌሰር ክንፈ አብርሃም የአባይ ጉዳይ ፍትሃዊ የውሃ ክፍፍል ጥያቄ ከተሰኘው መጽሐፍ የመጀመሪያዎቹ የናይል ስምምነቶች መሰናክሎች ሲሉ ያሰፈሩትን ጽሑፍ ይዘን ቀርበናል። ዓለም ሰገድ እስጢፋኖስ ያዘጋጀውን ፍቅረ ሚካኤል ዘየደ አቀርበዋለሁ። በፕሮግራሙ ላይ የተጠቀሱት ዘመኖች እንደ አውሮፓውያን የዘመን ቀመር እንደሆኑ ልብ በልልን። ጄሴ ብሪቸሪ ኮሎምቢ የተባለው ጸሐፊ የናይል ዓለም አቀፋዊ ትብብር ያለበትን ሁኔታ መለወጥ በሚል ርዕስ ባቀረበው ጽሑፍ ባለፉት ሺህ ዓመታት አጋማሽ በኢትዮጵያ መሪዎች በኩል የአባይን ውሃ ፍሰት የማቋረጥ ዛቻ ሲሰነዘር እንደቆየ አትቷል። በ15ኛውና በ16ኛው መቶኛ ክፍለ ዘመን ወደ ኢትዮጵያ የመጡ አውሮፓውያን በወቅቱ የአባይን አቅጣጫ የመለወጥ ፍላጎት እንደነበራቸውም ይገልጻል። ህንድን አሸንፎ የያዘው የፖርቹጋሉ ተወላጅ አልፎንሶ ዳልቡከርክ ጥቁር አባይን ወደ ቀይ እንዲፈስ ለማድረግ በጥብቅ አስቦበት ነበር። ብሪታንያም በ1895 የናይል ሸለቆ አካባቢ ሀገራትን መቆጣጠር ለግዛቷ ጥቅም መከበር እጅግ አስፈላጊ ነው ከሚል ድምዳሜ ላይ ደርሳ ነበር። ይሁን እንጂ ከናይል ውሃ 93% የሚሆነውን ድርሻ የያዙት ኢትዮጵያን፣ ታንጋኒካን፣ ሩዋንዳና ብሩንዲን እንዲሁም የኮንጎ ነጻ ግዛትን ለመቆጣጠር አልቻለችም። በመሆኑም የመጀመሪያዎቹ የናይል ስምምነት መሰናክሎች ብሪታንያም ከናይል ሸለቆ አካባቢ ሀገራትን ብዙዎችን ለመቆጣጠር እንዳልቻለች ስትገነዘብ ውሃው ያለማቋረጥ ወደ ግብጽ መፍሰሱን ለማረጋገጥም ዲፕሎማሲያዊ ጥረትን መረጠች። ስለዚህም ከላይኞቹ ወይም ከራስጌ የናይል ሸለቆ ሀገራት ጋር ግድቦችን ከመስራት የሚያግዱና የናይልን ውሃ ፍሰት የሚያደናቅፍ ተግባር ከመፈጸም የሚገቱ ስምምነቶችን ተፈራረመች። በ1952 ግብጽ ከብሪታንያ አገዛዝ ነጻ ስትወጣ ብሪታንያ በናይል ሸለቆ አካባቢ የነበራትን የበላይነት በጅምላ ለግብጽ አስተላለፈች። በተጨማሪም ብሪታንያ በቁጥጥሯ ስር በነበሩት ሌሎች የአካባቢው ሀገራት የግብጽን ጥቅም ለማስከበር ስትከራከር ቆይታለች። በግብጽ ውስጥ የብሪታንያ ዓላማ በስዊዝ ካናል ተጠቃሚነቷን ማስከበርና ከግብጽና ከሱዳን የምታገኘውን የጥጥ ትርፍ ማረጋገጥ ነበር። በዚህም መሰረት እስከ 20ኛው መቶ ክፍለ ዘመን አጋማሽ ድረስ በናይል ሸለቆ አካባቢ ሀገራት መካከል ምንም አይነት ትብብር አልነበረም። በተጨማሪም የናይል የራስጌ ሀገራት የወንዙን ውሃ ፍሰት የሚገታ እርምጃ የመውሰድ ዛቻዎችን ሲሰነዝሩ ቆይተዋል። ምንም እንኳን እኚህ ዛቻዎች ተቀባይነት ባይኖራቸውም ዛቻዎቹ በተሰነዘሩ ቁጥር ከተፋሰሱ ግርጌ ሀገራት በኩል ምላሽ መሰጠቱ አልቀረም። የዚህ አይነት ጥርጣሬ ባለበት ሁኔታ ትብብሩን ለማዳበር በቂ ጥረት አልተደረገም። ሌሎች የናይል ስምምነት ታሪካዊ እንቅፋቶች ከናይል ችግሮች አንዱ እሱን ማዕከል ያደረገ ትብብር ፈጽሞ አለመኖሩ ነው። ሁለተኛው ችግር በግብጽ ውስጥ ከዓመት ዓመት ዘላቂ የሆነ የመስኖ ሥራ ለማካሄድ እንዲያስችል በመሐመድ አሊ በ1843 የተገነባው ግድብ ነው። በተጨማሪም በ1867 ሳሙኤል ቤከር አስዋን ላይ ከአንደኛው ፏፏቴ በላይ አንድ ግድብ በመጨመር ናይልን ሙሉ በሙሉ ለመቆጣጠር ማለሙ ነው። ከዚያም በኋላ በ20ኛው መቶ ዓመት መጀመሪያ ላይ የአስዋን ግድብ ከፍታ በእጥፍ ጨምሯል። በተጨማሪም በተለያዩ ስፍራዎች በርካታ ግድቦች ተገንብተዋል። የ1921 ፕላን መሰረት በማድረግ 1925 የናስር ግድብ እንዲሁም በ1936 የጀበል አዋሊያ ግድብ ተገንብተዋል። የሂሳብ ምሁርና የባህር ተጓዥ የሆነው ሃርስት ከዓመት ዓመት የሚለያየውን የናይል ውሃ ፍሰት ለማስተካከል የመቶ ዓመት ውሃ ማጠራቀሚያ የማዘጋጀት ሐሳብ አቅርቦ ነበር። በ1946
ከስድስት ያላነሱ ግድቦችን የመገንባት እቅድ ነበረው። ከነዚህ ፕሮጀክቶች መካከል አንዱም ተግባራዊ ባይሆንም በ1949 የወጣው እቅድ ተቀባይነትን አግኝቶ ነበር። በ1951 ደግሞ አድሪያን ዳኒኖስ አስዋን ላይ ለመቶ ዓመት ውሃ ለማከማቸት የሚያስችል ግድብ የመስራት ሐሳብ አቅርቦ ነበር። ይህ የአስዋን ከፍተኛ ግድብ ሥራ በናስር መንግሥት ተቀባይነትን አግኝቶ ጸደቀ። በዚህ መሰረት ግድቡ በሶቪየት ኅብረት እርዳታ በ1968 ሊሰራ ችሏል። በጥቅሉ የመላው የናይል ማስተር ፕላን ቢዘጋጅም ጉልህ የሆኑ ግድቦች የተሰሩት ግን በግብጽ ውስጥ ብቻ ነው። በናይል ተፋሰስ ራስጊ ሀገራት ግድቦችን ለመስራት የሚያስችለው ማስተር ፕላን ተግባራዊ ቢሆን ኖሮ የአሁኑ ዝግብ መፍትሄ ያገኝ ነበር። ግብጽ ግን የናይል ተፋሰስ አቀፍ ማስተር ፕላንን ተግባራዊ ያለማድረግን መርጣለች። ብሪቼሪ ኮሎምቢ በዚህ ጉዳይ ላይ ሲዘግብ ግብጽ በዚህ ፋንታ በአገር ውስጥ መሠረተ ልማት ላይ በማተኮር የራሷን ብሔራዊ ጥቅምን የሚያረጋግጥ ፖሊሲ ስታራምድ ቆይታለች ብሏል። ይህም ሌሎች የራስጊ ሀገራት የሚረሱት ጉዳይ አይደለም ሲል ደምድሞታል። ባለፉት 50 ዓመታት የናይል ተፋሰስ አቀፍ ማስተር ፕላን ለማዘጋጀት አልተቻለም። የ1981 የግብጽ ማስተር ፕላን ያተኮረው በግብጽ ውስጥ ባለው የውሃ አጠቃቀም ላይ ብቻ ነበር። የግርጌ ሀገራትን ፍላጎት ከግምት ውስጥ ያላስገቡ ብሔራዊ ማስተር ፕላኖች በራስጌ ሀገራትም መዘጋጀታቸው ይታወቃል። በኢትዮጵያ ውስጥ ከፊንጫና ከጣና ሐይቅ ድጋፍ ሰጪ ግድቦች በቀር ሌሎች አልተሰሩም። ብሪቼሪ ኮሎምቢ እንዳመለከተው በግንባታ ፈንታም በራስጌ ሀገራት የሚካሄዱ እንቅስቃሴዎች ያተኮሩት ወደ አዲስ አቅጣጫ በማይመሩ መረጃዎችና ጥናቶች ላይ የተመረኮዙ ናቸው። የውሃና ሜትሮሎጂ ጥናት ቀደም ሲል በግብጽ የመስኖ ልማት ክፍል የተሰበሰበውን መረጃን ጥርጣሬ ላይ በሚጥል ሁኔታ በ1962 የቪክቶሪያ ሐይቅ ውሃ ከፍታ ጨምሯል። በቪክቶሪያ ሐይቅ በኢዮጋና አልበርታ ሐይቆች በኋላም በካጌራና በሲሚሊኪ ሸለቆዎች የሃይድሮሜትሮሎጂካል መረጃዎችን ለመሰብሰብ የሚያስችል የሃይድሮሜት ጥናት በ1967 በዓለም የሜትሮሎጂካል ድርጅትና በተባበሩት መንግስታት የልማት ፕሮግራም ተካሂዷል። ሆኖም ይህ ለ25 ዓመታት የተካሄደው ጥናት አጥጋቢ ውጤትን አላስገኘም። ቴኮናይል በ1992 ግብጽ፣ ሱዳን፣ ሩዋንዳ፣ ታንዛኒያ፣ ዩጋንዳና ዛይር በናይል ጉዳይ ላይ ውይይት ለማካሄድ የመነሻ ሐሳብ እንዲሆን ሃይድሮሜት በቴኮ ናይል መልክ እንዲመሰረት ተደርጓል። ብሩንዲ፣ ኤርትራና ኢትዮጵያ፣ ኬንያም ጭምር ታዛቢነትን መርጠዋል። ካናዳም ለልዩ ልዩ ጥናቶች የሚሆን 100 ሚሊዮን ዶላርን መድባ ነበር። ይሁን እንጂ ቴኮ ናይል የረጅም ጊዜ ልማት ዓላማዎችን በማራመድም ሆነ ዝግጅቶችን በመጋራት አልገፋም። የናይል ክትትልና ትንበያ ስርዓት ይህ የአሜሪካ የተራድኦ ድርጅትና የምግብና እርሻ ድርጅት ፕሮጀክት ነው። ፕሮጀክቱ የአስዋንን ከፍተኛ ግድብ አስተዳደርን ለማሻሻል የሃይድሮኤሌክትሪክ ኃይል ለማመንጨት የሚያስችለውን የውሃ ብክነትን ለማስወገድ እንዲቻል የትንበያ ስርዓትን ማደራጀት ዓላማ አድርጓል። ፕሮጀክቱ በ1995 ቢፈጸምም በኢትዮጵያና በሱዳን ላይ ከፍተኛ ጥፋት ያስከተለውን ጎርፍ ለመቆጣጠር ግን የታቀደ አልነበረም። የናይል ተፋሰስ የውሃ ሀብት ፕሮጀክት በሚያዝያ 1996 የምግብና የእርሻ ድርጅት በናይል ተፋሰስ የራስጌ ሀገራት የአባይ ሸለቆ ጉዳዮችን በተገቢው መንገድ ለመምራት የሚችልበትን ሁኔታ የሚፈጥር የአቅም ግንባታ ፕሮጀክት ቢጀምርም የፕሮጀክቱ ዓላማ ዓለም አቀፋዊ የውሃ ፖሊሲና መልክዓ ምድራዊ የኢንፎርሜሽን ስርዓትን በሚመለከቱ ጉዳዮች የሰለጠኑ ባለሙያዎችን ማፍራትና የሳተላይት መቀበያና መቆጣጠሪያ ተቋሞችን ይዞታ ማሻሻል ነው። በልማት ፕሮጀክቶች ላይ ግን ትኩረቱን አላደረገም። የናይል ካርታ በ1995 በካናዳ መንግስት የገንዘብ ድጋፍ አንድ የካናዳ ድርጅት የናይል የመጀመሪያ ደረጃ ካርታን አዘጋጀ። ሀገራት መረጃዎችን እንዲያቀርቡ ቢጠየቁም እንኳ ምንም አይነት ግብዓት ሳያገኝ ቀርቷል። በግብጽ ውስጥ የተከናወኑ ታላላቅ ግንባታዎች ግብጽ ያለፈውን 40 ዓመት ያዋለችው በመስኖ የሚለማ መሬቷን በማስፋፋት ተግባር ላይ ነው። በጠረፍ አካባቢ የሚገኙ ሐይቆችም ለእርሻ ሥራ በሚውል መልኩ ተዘጋጅተው ለመስኖ እንዲውሉ ተደርጓል። የናይል ውሃም ወደ ሲናይ እንዲሻገር ተደርጓል። በአዲሱ ሸለቆ 300 ሺህ ሄክታር መሬት በመስኖ ለማልማት እንድትችል የዓለም ባንክን የገንዘብ ድጋፍ ጠይቃ ነበር። በአሁኑ ጊዜ ወደ ሜዲትራኒያን የሚገባው የናይል ውሃ ፍሰት መጠን በዓመት ወደ 1 ቢሊዮን ኪዩቢክ ሜትር ወርዷል። ይሁን እንጂ በራስጌ ተፋሰስ ሀገራት ውስጥ ከሱዳን በስተቀር ዝርዝር እቅድ ወይም ግንባታ ያልያዙ ናይልን የሚመለከቱ በርካታ ጥናቶችና ክርክሮች ቢካሄዱም ያለፉት 4-10 ዓመታት ግን ያሳዩት ውጤት የለም። ውድ ቤተሰቦቻችን፣ የዛሬውን የመልሕቅ መሰናዳችንን እዚህ ጋር ቋጨን። እስከ ሳምንት ቸር ቆዩልን።